ሶኬት ታንሶ ነው እንዴ ሉካስ? ሶኬት ታንሶ ነው? አንዱ ሶኬት ታነሰ? ይሰራን የምናቀርበው ማለት ነው። ይኸውላችሁ እዚህ ጋር ደግሞ እንደምታዩት ከዚህ በፊት አሳይቻችኋለሁ ብሬከር እንዴት እንደሚደረደር፣ ግን ከዚህ በኋላም ደግሞ ራሱን የቻለ ቪዲዮ እሰራላችኋለሁ። ብሬከር በዚህ ቦታ ላይ እንዴት ነው እሱ ብሬከሩን የሰራ ነው የሚለውን ነገር አንድ በአንድ ሁሉንም አሳያችኋለሁ። ራሱን የቻለ አንድ ቪዲዮ እሰራላችኋለሁ ስለ ብሬከር አሰራር። ከዚህ ቀጥዬ የማሳያችሁ ይሆናል። ይኸውላችሁ ከውጭ ጀምሬ እያሳያችሁ ስመጣ ይኸውላችሁ የተሰራውን ግድግዳ ላይ ያለውን ይህንኛው የጨረር መብራት ይባላል። ይኸውላችሁ ሁለት በኩል አድርገናል፣ መሀል ግድግዳ ላይ ማለት ነው። ይሄ ልክ ወደ መግቢያ ላይ ያለ ቤት ነው፣ ግና ስንገባ የሚያሳይ ማለት ነው። ተመልከቱ። ይኸውላችሁ እዛ ጋር ያለ ደግሞ መብራት አለ፣ ያ ማለት ኮለን ላይ ያለው መብራት ማለት ነው። የኮለን አለ፣ የውጭ ላይ ያለ መብራት አለ። ተከተሉኝ፣ ይኸውላችሁ ተከተሉኝ። ከመሆን ኖ የምታዩቸው ገና ብዙ ነገሮች አሉ። ተመልከቱ። ከመጀመሪያው ጀምሬ ላሳያችሁ የሰራኋቸውን ስራዎች ተከተሉኝ። ይኸውላችሁ መጀመሪያ ላይ ያለች መብራት ማጥፊያ ያለች ማለትም አንድ ትንሽዬ ክፍል አለች። እሱ አካባቢ ላይ የሰራኋትን ይኸውላችሁ ይህን ይመስላል። ይሄ ገብቼ ማሳያችሁ ደግሞ የሽንት ቤት ነው። ይኸውላችሁ ተመልከቱ፣ ሻወር ሽንት ቤት ማለት ነው። ይህንኛው ይህን ይመስላል። ተመልከቱ። ገና ወደ ዋናው አልሄድንም። ወደ ዋናው ሄደን ደግሞ እንዴት እንደሚያምር ታዩታላችሁ። ተመልከቱ፣ ተከተሉኝ ኑ። ይኸውላችሁ እዚህ ጋር ክችን ክላስ ነው። ከመጀመሪያ የጀመርነው እንግዲህ እንደምታዩት ይኸው እዚህ ጋር ክችን ክላስ ነው። ቀደም የብሬከር ገመዶችን ስናስገባ የነበረበት ቦታ ማለት ነው። ይኸውላችሁ እዚህ ጋር እያንዳንዱን ብሬከር እየለያየን ያስቀመጥ ነው። ተመልከቱ ሲጠፋ 10 አምፒር ስናጠፋ ምን አይው መብራቱ እንዳለ ሙሉ እንደሚጠፋ ተመልከቱ። እዚህ ጋር 10 አምፒር የሚባል አለ፣ 16 አምፒር የሚባል አለ፣ 25 አምፒር የሚባል አለ፣ 20 አምፒር የሚባል አለ፣ 32 አምፒር የሚባል አለ። ልክ በየአምፒራቸው ይለያያል ማለት ነው። አሁን 25 አምፒር ዋና ሜን ብለን የምንገልጸው ነው። 10 አምፒር ለላይቲንግ የምንጠቀመው ነው። 16 አምፒር ለሶኬት የምንጠቀመው ነው። 20 አምፒር ለቦይለር የምንጠቀመው ነው። እናም 25 አምፒር ሜን ብዬ ያልኳችሁ ሙሉን የሚያጠፋ ነው። ሙሉ ማለት ምጣድ ጭምር፣ ሶኬት፣ ላይቲንግ ሁሉን የሚያጠፋ ማለት ነው። ተመልከቱ። ይህ ሳሎኑ ማለት የክችን ክላሱ መብራት ነው። ይኸው ኪችን ካቢኔት ሁሉም ነገር ገብቶለት በጣም ነው የሚያምረው። ተመልከቱ። አሁን ኦርደር እየያዘ ያለ ቤት ነው። ቀደም እንዳያችሁት ገና የተሰራ ያለ ቤት ነው። አሁን ደግሞ ሙሉ አልቆ ኦርደር እየተያቸው ኳሊቲ የሆነ እቃውን ነው የገጠምኩት። ተመልከቱ። እዚህ ክላስ ያለው ክችን ክላስ ያለው ሙሉን አለቀ ማለት ነው። አሁን ደግሞ ቀጣይ ወደሚቀጥለው ስቴፕ እንሄዳለን። ተመልከቱ፣ ተከተሉኝ። ይኸውላችሁ እዚህ አካባቢ ምን አለ? የውጭ በረንዳ ሶስት አለ። እዚህ ጋር አንድ አለ፣ በዚህ በኩልም አለ። ተመልከቱ። እሱቹ እዚህ በውስጥ በኩል ነው ያለው። ይኸውላችሁ እነዚህ ሁለቱን እንትኖች ሁለቱን አራቱን እንትን ማለት ነው። አራቱን አምፖል አንድ ሱች እንዲቆጣጠር ያደረግ ነው ማለት ነው። ተመልከቱ። አራቱን አንድ ሁለት ሶስት አራቱን አምፖሎች አንድ ሱች እንዲቆጣጠር ያደረግ ነው ማለት ነው። እዚህ ጋር ሳሎን ላይ ደግሞ ልክ የምግብ ጠረጴዛ አካባቢ ለሚቀመጥ መብራት አለ። ይሄ ስፖት ነው። ተመልከቱ። ስፖቶቹን ተመልከቱ። ያለውን ስፖት ሴንተር ላይቱን ተመልከቱ። ሻዶሙን ተመልከቱ እንዴት እንደሚያምር ይኸውላችሁ። የሳሎን ሴንተር ሁለትን ያደረግ ነው። አንደኛ የምግብ ጠረጴዛ ምግብ የሚበላበት አካባቢ ላይ የሚቀመጥና ዳር ላይ ያለ አለ። እዚህ ጋር ደግሞ ተመልከቱ ይኸውላችሁ፣ እዚህ ጋር ሶኬት አለ። ስራዎችን ነው እየሰራ ነው የምንሰራው። ይኸውላችሁ ተመልከቱ፣ እዩ እዩ። ይኸውላችሁ እዛ ጋር እንደምታዩት ይኸውላችሁ፣ እነዚያ ሶስቱን ስፖቶች ጥናንጦቹን ስፖቶች የሚያጠፋልን አንዱ እሶች ነው። እዩ ተመልከቱ፣ ይኸው አንዱ እሶች ማለት ነው።
ይሄንኛው ደግሞ እዚህ ጋር ያለውን ሶስቱን እንትኖች ማለት ነው ሶስቱን ስፖቶች ዘናንቶቹን ስፖቶች የሚያበራልን የሚያጠፋልን አንዱ እሱች ነው አንዱ አለቀ አንዱም ይወላችሁ ይሄ ነው መጨረሻው ደግሞ ሶስተኛው ደግሞ ይወላችሁ ሻዶው ሙን ማለት ነው ቺ ሰርክሏ ልክ አራት ማዕዘን ያለችዋን የሷን ሻዶው ኦር ስትሪፕዋን የሚያጠፋልን ይሄንኛው አንደኛው እሱች ነው ይወላችሁ ይሄን ይመስላል ተመልከቱ እንግዲህ ሙሉ እዚ ሳሎን ላይ ያለው ነገር ኦርደር ይዞ ነው ያለው እዚ ጋር ደግሞ ዳታ አንተናለች ተመልከቱ ዳታ የሚገባበት ማለት ነው ዳታ ሶኬት ይባላል እዚ ጋር ኖርማል ሶኬት እና ዲሽ ያለው አለ ዳታ ብቻ ያለው አለ ተመልከቱ ምን አይነት አስደናቂ የሆነ ስራዎችን እንደሰራው ተመልከቱ ኖ ኖ ካም ኦን ኖ ወደዚ ይወላችሁ ይወላችሁ እዚ ጋር ይሄ መጀመሪያ ላይ ያለው እሱ ይወላችሁ የሳሎኑ ሴንተሩ ማለት ነው ይሄ ሴት ነው ዋናው ሴት ነው ይወላችሁ ተገጣጥሞ የተገጠመ ነው መሃል ላይ ያለው ሴንተሩ የሳሎኑ ሴንተር ነው ይሄ በውስጥ በኩል ያለው ደግሞ የመኝታ ክፍል ነው ተመልከቱ በዛ በኩል ያለው የመኝታ ክፍል ነው በዚህ በኩል ያለው የሳሎኑ ሴንተር ነው ማለት ነው ቱዌ የሚሰራ ነው የመኝታ ክፍሉ ይሄንኛው ደግሞ ይሄውላችሁ ተመልከቱ የሻዶሙ ማለት ነው ለልክ እንደ ኤል አድርጎ የሰራው እሱ የሱ የሻዶሙ ማለት ነው አንደኛው ሱች አንደኛው ሱች የሳሎኑ ሴንተር ነው አንደኛው ሱች የምንድነው እሱ የመኝታ ክፍል ሴንተሩ ነው ማለት ነው ቱ የሚሰራ ይሄውላችሁ ተመልከቱ እዚህ ጋር የውጭ መብራት አለ ውጭ ላይ ያለ ተመልከቱ እዩ ዲሲ ጣፋና ሲባል ተመልከቱ ይወላችሁ የውጭ ላይ ያለ መብራት ሴንተር ላይ ያለው የውጭ ላይ ቪጋስ እና ብራናስ እና ጠፋ እዛ ያለው ይጠፋል ይባላል ማለት ነው እንደዚህ አይነት ስራዎች ነው ተመልካቾች እየሰራለሁት እዩ በደንብ ይዩት እዛ ያለውን ማለት ነው እዩ በደችኛው አሶች ነው የምንቆጣጠረው እዚህ ጋር ያለው ደግሞ ሻዶሙን ሙሉን የሚያበራልን የሚያጠፋልን እዚህ ጋር ያለው አሶች ነው ማለት ነው ተመልከቱ ይኸውላችሁ በእንደዚህ አይነት መልክ እየሰራን እንገኛለን ተመልካቾቼ እናም አንደኛው ደግሞ ይወላችሁ እዚህ ጋር ውጭ ላይ ያለም አለ ይወላችሁ የማብራና ማጥፋትዛ በኩል እንደምታዩት እቺኛው አንዷ ሱች ናት እናም ተመልካቾቼ አሁን ደግሞ ወደ መኝታ ክፍል ስገባ ይወላችሁ እዚህ ጋር በዛ በኩል ያለ የሳሎን ላይ ያለች የሻዶ ማለች እሷ ናት ይሄንኛው ደግሞ የሴንተሩ ነው ማለት የሻዶሙ አለ የሴንተሩ አለ እዚሁ ጋር እዚህ ጋር ባለ ሶስት ነው አንደኛው የሴንተሩ ነው አንደኛው የሻዶሙ ነው አንደኛው ደግሞ የሻወር ሽንት ቤት ነው ማለት ነው ተመልከቱ የሴንተሩ ሲበራና ሲጠፋ እዚህ ጋር ባለ ሶስት ማብራና ማጥፊያ ነው ያለው ተመልካቾች ይወላችሁ የሻወር ሽንት ቤትም እዚሁ ጋር ልክቱ የሰርቶ መግቢያ ላይ ያለ አለ እዚህ መኝታ ክፍል ላይም ደግሞ መጀመሪያ ላይ ያለው አለ ማለት ነው እዚህ ጋር ሶኬት አለ እንደምታዩት ተመልካቾች አስደናቂ ስራ ይሄን ይመስላል ተመልከቱ ይወላችሁ እዚህ ጋር የሳሎን ሴንተር የምግብ ጠረጴዛ አካባቢ ላይ የሚቀመጥ መብራት አለ በጣም ነው የሚያምረው ተመልከቱ ኑ ኑ ወደ እኔ ተመልከቱኝ እዚህ ጋር ተመልከቱ የሻዶም አለ ይሄውላችሁ ስፖቶቹም እዚህ ጋር አሉ ስፖት ይሄው እንደምታዩት ትላልቅ ስፖት አለ ትናንሽ ስፖቶች አሉ በደንብ ተመልከቷቸው ክሪስ ክሮስ አድርገን የሰራዋቸው ተሰራቸው የሻዶሙን ለየብቻ ነው የሰራዋቸው ኤል የሚሰራው አንደኛው ኤል ሁለት ኤል አለ የሚሰራ እንዲሁም አራት ማዕዘን ደግሞ ሁለት አለ ከዛ ውጪ ደግሞ ሙሉን ሰርክል አለ ማለት ነው እንደ ሬክታንግል ለየብቻ ነው እያንዳንዱ የስትሪፕ ማለት ነው ይሄን ይመስላል ሳሎን ላይ ያለው ተመልካቾቼ ይሄን ይመስላል አስደናቂው ስራ እናም ተመልከቱ አሁን ተከታተሉኝ አንድ ነገር ይቀራናል ዲ እንግዳ ክፍል ኦር ልጆች ክላስ የገጠምናቸው ሴት አለ አነስ ያለች ሴት አለች ይሄውላችሁ ተመልከቱ እዚህ ጋር ሴንተር ላይ ያለችው ታች ላይ ሶኬት አለ ከዚህኛው ላይን ቀጥታ ይመጣና ከሶቹ ላይን ደግሞ ወደ ታች ሶኬት ተሰራን ማለት ነው ተመልካቾች ኒውትራል ሰጠን ወደ ታች ሰጠነው ማለት ነው እዚህ ጋር ቱዌ ይሰራል ይሄንኛው
ከዛኛው ጋር 2 ይሰራል አንደኛው ደብል ስዊች ነው አንደኛው የሻዶ ሞኖ አንደኛው የሴንተሩ ነው አንደኛው የሴንተሩ ከመግቢያ ጋር ካለው ስዊች ጋር 2 ይሰራል ማለት ነው ያ ማለት ስንገባ ምናበራውና ስንተኛ ምናጠፋው ማለት ነው ተመልከቱ ይኸውላችሁ ይሄን የሻዶ ሞኖ ዙሪያ ዞሮ የሚቀመጠው ማለት ነው ይሄ ሻዶ ሞኖ ይኸውላችሁ ይሄን ይመስላል እዚህ ክፍላስም ያለው እናም ተመልካቾቼ ውጭ ላይ ምን እንደምታዩት ይሄን ይመስላል ቤት ውስጥ ምን እንደምታዩት ይሄን ይመስላል ስለነበረን ጊዜ እና ቆይታ ሁሉ ከልብ እናመሰግናለን ቀጣይ ቪዲዮ ላይ ደግሞ እንገናኛለን መልካም ቆይታ